አኮኩዶ ፋሚሊ የመረጃ የምክርና የአውታረ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና በትምህርት በንግድና በተለያዩ የማህበራዊ ጉዳዮች ይዘላችሁ ይቀርባል። ህፃኑ ልጅ ከመጫወቻ ቦታ ሮጥ ሮጥ እያደረ መጣና ማሚዬ ቲክቶክ አገኘው የወንድሽ ብሎ አላት። እናትየዋ አየችና ግራ ወጣየችውና ይሄ ማስኪሪቱ አይደለም ይሄ እኮ ሲጋራ ነው ልጄ ሲጋራ እኮ ነው ቤፕ እኮ ነው አለች። ደንግጣ ያገለበጠች ተዋለ ሁሉ ነገሩ እስኪርቶ ነው የሚመስለው። ቤፕ ነው ግን ቤፕ ማለት ፈሳሽ ሲጋራ ነው ሚጨስ ነው። ሻፕ ዳታ ኮኩሉ ፋሚሊ ዳትካምን ከፍተናል። በኦንላይን ሱቃችን እቃዎችንና አገልግሎቶችን እንሸጣለን። ለሻጮችና ለገዢዎችም የተመቻቸ ነው። ወርሃዊ ክፍያ የለውም፣ ሊስቲንግ ፊ የለውም። ለአባላቶቻችን ማስታወቂያ እንሰራለን። ሻፕ ዳታ ኮኩሉ ፋሚሊ ተርምስ ኤንድ ኮንዲሽንስን ይመልከቱ። ሻፕ ዳታ ኮኩሉ ፋሚሊ ዳትካም። ልጆች በሚጫወቱበት ቦታ ላይ እንደዚህ አይነት እስኪቱ የሚመስል እርሳስ የሚመስል ሃይላይተር የሚመስል የትምህርት ቤት መጫወቻ የሚመስል ላጲስ የሚመስል ንገሩ አዘጋጅተው ቬፕ የሚሸጡ ካምፓኒዎች አሉ። ካምፓኒዎቹ ደግሞ በቅርቡ ጊዜ ኤፍዲኤ ያለው ትጠነቀቁ ይሻላል በ15 ቀን ውስጥ እነዚህን ያሰራጫቸዋቸውን ሁሉ ህፃናትን አዳጊ ወጣቶችን በተለይ ሚድል ስኩል መካከለኛ ክፍል ያሉትን ለመያዝ ለማጥመድ የምታደርጉት ጥረት ነው እና ህገወጥ ስለሆነ መሰብሰብ ካለባችሁ ሰብስቡ። ያለውን ነገር የምትሰሩትን አሳውቁ። እንዲሁ 15 ቀን ሰጥቷቸዋል። ይህንን የጀመረው ዘመቻውን ከሰመር ጀምሮ ነው። ሰመር ማለት ከበጋው ወቅት ጀምሮ እንዲህ አይነት ዘመቻ እያደረገ ነበር። የሚያረጉት በጣም ይገርማቸዋል። በሃይላይተር በአንዳንድ ልጆች በሚወዱት መጠጥ እየሄዱ በሚገዙት ልክ የመጠጥ ዕቃ ይመስላል። ልክ እሱን ይመስላል ግን ቬፕ ነው። ሲጋራ የሚጨስ ሲጋራ ስታርባክስን ዳንኪን ዶናትስን የሚመስል የሚወዷቸው ካራክተር እንደ ስፖንጅ ባብ ያሉትን እየሰሩ በገበያው ላይ በትነውታል። ልጆቻችን ደግሞ ተሳስተዋል። የወተት እቃ የምትመስል ትንሽ እቃ ቤፕ ናት፣ ግን ሚልክ ነው የሚለው ላይ ሆነ። በጣም ያሳዝናል። ልጆቻችንን እንዲህ እያደረጉ የሲጋራ ሱሰኛ እያደረጉ ነው። በተለይ ደግሞ አሁን በሀገር አቀፍ ደረጃ የቤፕ አድራጊ ሃይ ስኩለሮች ሁለተኛ ደረጃ ያሉ ልጆች በሁለተኛ ከፍተኛ ደረጃ የሚማሩ ልጆች የእነሱ ቁጥራቸው ቀንሷል ተብሎ በምንደሰትበት ወቅት እነዚህ ቤፕ የሚሸጡ ፈሳሽ ሲጋራ የሚሸጡ ድርጅቶች እያጭበረበሩ ልጆችን እያታለሉ አንዴ በካሜራ ቅርጽ እያስፈቁ አንዴ ደግሞ በአሻንጉሊት በሌሎች በሚወዷቸው ጀግና በሚመስሉ አሻንጉሊቶች ቤፕ እየሰሩ ወደ ሚድል ስኩል እየወሰዱ እየሸጡ በጣም ያሳዝናቸዋል። ልጆቹ ደግሞ መጫወቻ ይመስላቸዋል። እሱ ብሎ ይሞክራሉ። በዛው ሱስ ይያዛሉ። ምክንያቱም ውስጡ ያለው ኒካቲን ነው። ከኒካቲን ቀጥሎ ያለው ደግሞ የሚያሳዝናል ሄቪ ሜታልስ የሚባሉ መርዛማ የሆኑ ኬሚካሎች ውስጡ አሉበት። ያ ደግሞ ቀጥታ ወደ ሳንባቸው ነው የሚገባው። ላይፍ ዲ የሚለው ምንድን ነው? ይሄ ነገር ከጀመረ ቆይቷል። ድርጅቶችን እየተከታተለ በተለይ በኦንላይን ነው የሚሸጡት እና እየተከታተለ እየያዛቸው እቃቸውን ሰብስቦ እየወሰደ ቅጣት የገንዘብ ቅጣት የእስራት ቅጣት እየሰጣቸው ነው። ግን መምህራን፣ አሳዳጊዎች፣ ወላጆች ሊጠነቀቁ ይገባል። ከልጆች ጋር የሚሰሩ ቬፒንግ በምታዩት በድሮ መልኩ የዝም ብሎ እንደ ሲጋራ የሚመጣ ሳይሆን በልጆች እቃ እየመጣ እየተሸጠ ነው። ተጠንቀቁ እየተባለ ነው እና ለልጆቻችሁ እንድታስተምሩ መምህራን ከሆናችሁ በክፍል ውስጥ እንድታስተምሩ፣ አሳዳጊዎች፣ ወላጆች እንዲሁ ልጆቹ እንድታስተምሩ ለማስታወስ ነው። መረጃውን አስቀምጥላችኋለሁ። ልጆቻችሁን ጠንቅቃችሁ አንብባችሁ ልጆቻችሁን አስረዷቸው እንዲጠበቁ። ቬፒንግ ለጤና ጠንቅ፣ እንዳታጨሱ ወዲያው ለሚያቅ ሰው ውሰዱ ብላችሁ ልጆቻችሁ ወደ እኔ ጋ ኑ፣ ወደ አስተማሪዎቻችሁ ጋር ሂዱ ብላችሁ እንድታስተምሯቸው ነው። መልካም። ዌብሳይታችንን አኮኩሉ ፋሚሊ ዳት ካም ይጎብኙ። በሶሻል ሚዲያም ተከተሉን። አኮኩሉ ፋሚሊ።